እኔ ማለት ነው ለዚህ ለልጅ አላዝንም። ለዚህ ዛሬ ሳውዲን ቾርታ ተሳድቦ ለተያዘ ልጅ አላዝንም። ሀቢቢ በጥፋት ተቀጣ፣ ግን ሌሎቹን አትረብሽ። ሌላው እኔ ምን እንደምላላቅም የሳውዲ መንግስት በራሱ እንኳን የራሱ ዜጎች መናገር አይችሉም። ኩር አሰሙም እንዴ? ምንድነው ጭንቅላታችሁን የዘጋው? لو نفكر اول ما نقول لك ده اول مره نسويت بلد سحمامني ሞይሲ መክሩት የቀኑበት ይመስለዋል ይላል ያገሬ ሰው ሲተርት። ወንድሞቼ ተው ስትባሉ እባካችሁ ለእናንተ ለራሳችሁ ስለማይጠቅማችሁ እንጂ ስለሚጠቅማችሁ አይደለም። ቢያንስ የምትኖሩበትን መናገራችሁ ማሳየታችሁ ሳይንስ መሳደባችሁ ምን ማለታችሁ አስቡት እንዴት ዋጋ ያስከፈለ እንደሆነ። እኔ በዚህ ልጅ መያዝ ቅንጣት አልጸጸትም፣ ምክንያቱም መብትህን ሳይሆን ግዴታን ስታስቀድም ነው መብትህ ሊከበር የሚችለው። መጀመሪያ ግዴታን መወጣት አለብህ። አይደለም ሰው ሀገርህም ላይ ብትሆን። አሁንም ዳር ላይ ያላችሁ ጫካ ውስጥ የገባችሁ ወንድሞቼ፣ እቤት ውስጥ የምትኖሩ እህቶችም ወንድሞችም እንዴት ሰው እንደሚደበቅ እንዴት እንትን እንደምትሉ ቪዲዮ ሰርታችሁ ቲክታክም ላይ ሆነ ሌላ ነገር ላይ አትልቀቁ። ጫካ ውስጥ ያላችሁ ወንድሞቼ ምናልባት ሊቭ መግባት መረጃ መቀየር ልትፈልጉ ትችላላችሁ። በጨለማ ግቡ፣ ምንም ፎቶ ሳትጠቀሙ ስልካችሁን ምድር ላይ አስቀምጡት። እንደ ሀገራችሁ መስሏችሁ አፋችሁን ስከፍቱ ይኸው ግርም ግርም ወከራብትኝ እንደ አበሾች ግርም ዶክተር ተናበጥልኝ እንዳይ አሁን ደሶ የሆነ ሰው እዚህ ሀገር ሰው ሀገር ተቀምጦ ሰው መንግስት እንዴት እንደው ቃኑናቸው እያወቀ እዚህ ነው ያለሁት። ወንድ ከሆንክ ና ያዘኝ። ከሱ ከአንተ በላይ መቼም ወንድ የለም። የዚህ ሀገር እንዳብይ መንግስት አብይ መስሎህ ነው? ዋ ሀቢቢ ያ አምሪ ወላ ሳዘንከ ያንጀቴ በላሁ። ግን ምንም ማድረግ አይቻልም። ያላችሁበትን ሀገር አታሳዩ። አንዳንዶቹማ ያሉበትን ሀገር የት የት እንደሚደበቁ ይሄው እዚህ ነው ያለነው፣ ይሄው እዚህ ነው ያለነው እያለ ቤቱን ያሳያል። ሀገሩን ጀበሩን የምትቀመጡበት ምናምን ማለት ነው። እናንተ ቆይ ያቁታል ያቁታል ትባል አሰቡ። መቼም ታልደረሰባችሁ አታቁት፣ ካልደረሰባችሁ አታቁ። ተው ስትባሉ አለቱን ሂዶ እዚች ይዞ አመጣ። በቃ ና ያዘኝ እያለ ሲንጠባረ አለቱን ይዞ አመጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወድና የተከበራችሁ የሀያት ኢትዮጵያ ዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ሁሉ መልካም ነው? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ያው ያለንበትን ነገር ጥሩ ነው እያሉ ማለፍ ነው፣ ምክንያቱም ይሄ የፈጣሪ ቁጣ ነው። ሌላው ዛሬ አንድ ነገር ልልመጣው ማለት ነው። እኔ እኮ ግርም የሚለኝ ማለት ነው መስሚያችሁን ምን ደፍኖት ነው እኔ ዛሬ አንድ ነገር ልንገራችሁ፣ ወላሂ እርግጠኛ መረጃ ማለት ነው። ሻራ አሄር አካባቢ ትናንት ዛሬ ማለት ነው፣ ይሄ አሁን አሱር ነው፣ ከዙሁር በፊት ተሰብሮ ነበር ሳሸራውን ውስጥ በዛ ሀገር በኢትዮጵያ 4 ሰዓት ማለት ነው። 7 ልጆች በአንድ ተይዘው አንደኛይቱ አምልጣለች ማለት በጣም ለምናቸው ምናምን ከዛ ወጣለች ማለት ነው። ያኔ ለቀዋታል እና በካህራባ የተተኮሰች ልጅ አለች። ለምን በካህራባ ተተኮሰች ካላችሁ ተሳድባ ሾርጣዎቹን እናንተ እኮ እኛ ካህድን ቆሻሻ ናችሁ፣ እኛ የእናንተን ቤት ባጸዳንላችሁ ምን አረግናችሁ ምናምን ልክና ልትሉ ትችላላችሁ። ግን ይሄ አግባብ አይደለም። ያለነው እኮ ሳውዲ አረቢያ ነው። እንደ አብይ አህመድ ወደታች ወደ ላይ እንደምዘቀዝቅ ወይም እንደምዘቀዝቀው እንዳይመስልህ። አይደለም ይቅርኛ አጅነቢዮቹ ይቅርና ሳውዲ አረቢያ ተወላጅ የሳውዲ ህዝብ ማለት ነው ወላሂ ለአዚም ውጭ ላይ ወጥተው ስለ መንግስታቸው መጥፎ ነገር አያወሩም። እኔ አንድ ነገር ልንገራችሁ ማለት ነው። የአስር ዓመት ልጅ አለች እኔ የምሰራበት ቦታ እና የሆነ ሰዓት ላይ መንገድ እየሄድን እንደዚህ ስለ እነሱ መንግስት ማለት ነው እንደዚህ እንደዚህ ነው ለምን እንደዚህ አደረገ ስትል ዝም በይ ያሏት እነሱ ማለት ነው። እና ሰውየው በራሱ በቀደም ዕለት ምን አለ ሀያት አለኝ እኛ እኮ አለ የቀረን ነገር ቢያንስ የምንለው ነገር የምንሰራው ነገር ሁሉ ያውቃል ይሄ ሰው እያለ መንግስታቸው ማለት ነው። እቤታችን ብቻ ነው ካሜራ ማስገባት የቀረው አለ። ሀባይቢ እንደ ኢትዮጵያ ወይም እንደ ሌላው እንደ ዘረኝነት እንደ መዝለሉ ቲክቶክ ላይ እንደ መጨፈሩ አይደለም። እባካችሁ ስንት ምስኪኖች አሉ ቲክቶክ የማይጠቀሙ ፌስቡክ የማይጠቀሙ እናቶች አሉ ህፃናቶች አሉ፣ እነሱን አታስገድሏቸው። እኔ የማስተላልፈው መልእክት ይሄን ነው። ሌላው ደግሞ ትናንትና አሱር ላይ የሆነ ልጅ ሲያመልጥ በጥይት ተገደለ ተባለ። ተጠያቂው ማን ነው? ማንም ሊያመልጣለ ተገደለ ማን ነው የሚጠየቀው?
አሁን እዚህ መጥቶ ያ ልጅ የሚያመጣው አለ ወይም ደግሞ የሚከራከርለት አለ? ላ والله ግን ማለት ነው። ወንዶች ደግሞ ዛሬ 3 ልጆች ሞቱ ተባለ ከኢማራ ላይ ወርቀው። ወንድ ልጅ ይታሰራል ይፈታል። ምን ሆነሽ ነው? በቃ ስጡ እጃችሁን። እጃችሁን ከሰጣችሁ አይመቷችሁም። ምንም ነገር ሊያረጋችሁ አይችሉም። ግን አታምልጡ፣ አትወደቁ፣ አትሙቱ። በምንኛ እንደምሰሙ አላቅም። እኔ ለጊዜው ማቀው አማርኛ ብቻ ነው። ስለዚህ እባካችሁ እንዴ ይሄንን ጊዜ አሳልፉ። እንዴ ወንድ ልጅ እኮ ሰርቶ ይቀየራል። ከዚህም በላይ ስቃይ ሊኖር ይችላል።